ተመልካቾቻችን ይህ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን ነው። መስኮተ ጥበብን ባህር ዳር ዩኒቨርሲቲ ነው ከአማራ ሚዲያ ኮርፖሬሽን ጋር በጋራ ትብብር ወደ እናንተ የሚያደርስላችሁ። ዛሬ እንግዲህ እንደምትመለከቱት በሰላም ግቢ ውስጥ ነው የምገኘው። ሰላም ግቢ ማለት ደግሞ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ተቋም ተማሪዎችን የሚያስተምርበት ግቢ ነው። እዚህ ግቢ ውስጥ እንግዲህ ለምን ተገኘን? ስንመለስ ወደ እናንተ በዝርዝር የማደርሳችሁ ይሆናል። ቆይታችሁ ከኛ ጋር እንዲሆን ያክብሮት ግብዣችን ነው።
ተከታዩ ዝግጅታችን የፋሽን ማርኬቲንግ መምህርና ተመራማሪ ከሆኑት ሰይድ መሐመድ ጋር ዓለም በፋሽን ኢኮኖሚውን ምን ያህል ያሳደገ እንደሆነና ኢትዮጵያም ከዘርፉ ያላት ተጠቃሚነት ምን እንደሚመስል ያጠኑትን ጥናት በተመለከተ ያደረግነውን ቆይታ ወደ እናንተ እናደርሳለን። ሰይድ መሐመድ ይባላለሁ። አሳም ፕሮፌሰር ነኝ። የፋሽን ማርኬቲንግ መምህርና ተመራማሪ ነኝ። ዛሬ ማነሳላችሁ ጥናት አይነት የኢትዮጵያ ፋሽን ቴክኖሎጂና እድገት ያለበትን ተግዳሮትና እድሎች እንደገና ደግሞ ለኢትዮጵያ ያለው ኢኮኖሚም ለኢትዮጵያ ኢኮኖሚ ያለውን ማስተዋጽኦ የሚል ነው ማቀርብላችሁ። የዚህ ጥናት አላማ እንግዲህ ፋሽን የሚለውን ጽንሰ ሐሳብ እና ፋሽን ማርኬቲንግ የሚለውን ጽንሰ ሐሳብ ማስረዳት ማህበረሰቡን ማሳወቅ አስፈላጊ ነው። ፋሽን ምንድነው የሚለውን ነገር በማህበረሰባችን ያለው ንቃት የሌላ ገን ነገር አምጥቶ ወደም ደማራ በልብስ ብቻ ማህበረሰቡ ስለሚያየው ያንን አስረድቶና አሳምኖ ንቃት ፈጥሮ መሄድን አስፈላጊ ስለሚሆን የኢትዮጵያ ፋሽን ኢንዱስትሪ ለኢትዮጵያ ኢኮኖሚ ያለው አስተዋጽኦ ነበር የጥናቱ ዋና ዓላማ። ፋሽን ማለት አሁን ለምሳሌ ፋሽን በሐሳብ የሐሳብ ፋሽን የአስተሳሰብ ፋሽን የዲዛይን ፋሽን የለብጥ የቼንጅ ኦፍ ማይንድ ፋሽን የብዙ ነገሮች ድምር ነው። ፋሽን ምን ነው? ቼንጅ ኦፍ ማይንድስ ስለሆነ ስለዚህ ይሄ ጥናት ምንድነው? ቀደም ሲል የተለያዩ ቦታዎችን የተለያዩ ኢንዱስትሪዎችን አካትቶ ሰሜን ወሎን ያካተተ ነበር፣ ደቡብ ወሎን ያካተተ ነበር፣ አዋሳን፣ አዲስ አበባ፣ ባህር ዳር ንቃት አላቸው። በመታያቸው አካባቢዎች እንኳን የፋሽን ኢንዱስትሪን ግንዛቤ ከዚህ ከጨርቅ ነገር ጋር የተያያዘ ነገር ነው። በዚህ ጥናት ላይ ቀደም ሲል ማወርነት ከመፍጠር ተግዳሮቶቹ ምንድናቸው፣ ያለው እድል ምንድነው፣ ወደፊት ያለው አስተዋጽኦ ምንድን ነው የሚለውን ነገር በስፋት የመለሰ ይሆናል እንጂ በኢንዱስትሪው ላይ በኢኮኖሚው ላይ ከፍተኛ አስተዋጽኦ አድርጓል የሚል ምላሽ የለው። ምክንያቱም ገና ንቃቱ ስላልነበረ ማለት ነው። ከዛ አንጻር ከሌሎቹ ሀገር ወገኖች ጋር ስናነጻጽር እንግዲህ አንደኛ ይህንን ፋሽን ኢንዱስትሪ ያስፋፉት ሀገሮች ቀደም ሲልም እንትን በቅኝ ግዛት ያልተገዙ ናቸው። ከዛ አንጻር ኢትዮጵያም ደግሞ ቅኛ ተገዛች ሀገር የራሷን ባህልና ወግ ማታስተዋውቅበትና የፋሽን ሲቲዎችን ማትፈጥርበት ምክንያት ምንድን ነው የሚለውን ነበር ያካተት ነበረ። ከዛ አንጻር በገበያው ላይ ገብቶ ኢንዱስትሪውን ከማሳደግና ትልልቅ የኢኮኖሚ አስተዋጽኦ ካላቸው ጋር ሲነጻጸር ገና ይህ የሚባል ነው የሚባል ውጤት አልተገኘም። አሁን እንቅስቃሴ እየጨመረ መጥቷል። ቀደም ሲል ግን እንዳልኩሽ ምንድን ነበረ ታዲያ እንደዚህ ያልሆነበት ምክንያት ምንድን ነው? ቻሌንጆቹ ምንድን ነው? ኦብስታክሎቹ አንዱ ካልቸራል አንደርስታንዲንግ ነው። የህብረተሰቡ የካልቸራል አስተሳሰብ ለፋሽን ኢንዱስትሪው አነስተኛ መሆን እንደዛ እያለ ከሌሎች ሀገሮች ጋር ስታዩ ራሱ ከነ ሴኔጋል ከነ ደቡብ አፍሪካ ጋር ከነ ኬንያ ጋር የፋሽን ኢንዱስትሪ የኛ ገና በዝቅተኛ ደረጃ ነው የሚገኘው። ግን ትልቅ ፖቴንሻል ያለው ሀገርና ወደፊት እንደ ትልልቆቹ ሀገሮች ከፍተኛ እንቅስቃሴ ሊያደርግ የሚችል እድል እንዳለው ነው ተረዳነው። በሌሎች ሀገሮች በከፍተኛው የጂዲፒ ኮንትሪቢሽን ከፍተኛ ነው። በትሪሊየን የሚቆጠር የገንዘብ መጠን ያለው እንደውም ደግሞ በሀብት ቁጥርም ፈረንሳይ፣ የእንግሊዝ ባለሀብቶች፣ የአሜሪካ ባለሀብት በከፍተኛ ደረጃ በትሪሊየን የሚቆጠር የገንዘብ መጠን ነው ለጂዲፒ ኮንትሪቢት የሚያደርጉት። የኛ ግን ጠቅላላ እንግዲህ በፋሽኑ ብቻ ሳይሆን በቴክስታይሉም በጋርመንቱም በመርቸንዳይዚንግም በጠቅላላ እንትን ተብሎ አሁን ትልቅ ኢንዱስትሪን ይመራል ተብሎ የሚጠበቀው ተቋም ይሄኛ ስለሆነ አሁን በከፍተኛ ደረጃ እያደገ መጥቷል። እያደገ መጥቷል ሲባል
እንግዲህ የትምርት ጉዳይ ራሱ በጣም ህብረተሰባችንም ሬዚስተንስ ከማረጉም አቋያ አሁን ብዙ ጊዜ የራሱን የፋሽን ኢንዱስትሪ ከራስም ተነስተው የሚያድግ መሆኑን ብዙ ሰው ያቀ ከሌላ ሀገር መጥቶ ኢምፖስት የሚወረገው ነው የሚመስለው ግን የፋሽን ኢንዱስትሪ የሚነሳው ከራስ የራስ ማንነት የራስን ወግ የራስን ባህል አሳድጎ የራስ ማንነት በአለም ከፍተኛ ቦታ ላይ የመዘስ ጉዳይ ነው ከና ስለዚህ ህብረተሰባችን የራስን ባህል ለምሳሌ አሁን ያደገ የተጨመረ መምጣት እንጂ አሁን የባህል ልብሶችን በአዲስ ዲዛይን ተንባ ገባውን ያጥለቀለቀው ይሄ ትልቅ ምርታ ነው ያደገ መጥቷል ማለት የራስን ነው የሚያሳድገው ሌሎች ሀገሮች እኮ ሌላውን ሀገር እንትና አይደሉም ምክንያቱም የማንነት ጉዳይ የአይደንቲቲ ጉዳይ ነው ያሰሳሰብ ጉዳይ ነው የለውጥ ጉዳይ ነው ስለዚህ ይሄና ሀገሮች በጂዲፒ ላይ ጂዲፒው ላይ በኢኮኖሚው እድገት ላይ ትልቅ አስተዋጽኦ አለው ለማላችንም በጣም ትልቅ ፖቴንሻል ያለን ሀገር ነን ማለት የህዝብ ቁጥራችንም ከፍተኛ ነው ከ110 ሚሊዮን አሁን 129 ሚሊዮን አካባቢ ደርሷል ይሄ ደግሞ 70% 71% ወጣት ነው አዲስ ወጣትና ፋሽን ኢንዱስትሪው በጣም ተያይዞ የሚሄዱ ናቸው ሪሶርስ ያለን ሀገር ነን ብቃቱ ያለን ሀገር ነን ባህሉ ያለን ሀገር ነን ብዙ ወግና ስርዓት ያለን ሀገር ነን ያንን ግን ለኛ በሚጠቅምና ለኛ ህብረተሰብ ተስማሚ በሆነ መንገድ ዲዛይን እየተሰራ ህብረተሰቡ ተቀብሎት መጀመሪያ የራሱን ባህልና ወግ ራሱን የሚያስተዋውቀው ከዛ በኋላ ባለባ አደባባይ ደግሞ ማንነቱን የሚያስተዋውቅበት መሆኑን ሲገባው ይሄ ኢንዱስትሪ በጣም ከፍተኛ ደረጃ ሊያድግ ይችላል ሌላው ደግሞ በሚዲያው ጉዳይ ላይ ሚዲያው ይሄንን ትልቅ ሚና ሊጫወት ይገባል ምክንያቱም ማስረዳት ላይ የጎጃምን አካባቢ የወሎን አካባቢ የአክሱምን አካባቢ የደቡቡን የራሱን ወግና ባህል በከፍተኛ ደረጃ እያሳደገው መምጣቱ የራሱ ማንነት ሲገባው እንደ ራሱ ወግና ባህል አይዞ ሲይዘው የፋሽን ኢንዱስትሪ እያደገ ይሄዳል ማለት ነው ሌሎች ሀገሮችም ይሄን ያረጋግጣሉ ተመልካቾቻችን በዛሬው የመስኮተ ጥበብ ዝግጅታችን እንደተከታተላችሁት ስለ ፋሽን ምንነትና የሀገር በቀል ዕውቀት እንዲሁም ደግሞ የፋሽን ማርኬቲንግ መምህርና ተመራማሪ ከሆኑት እንግዳችን ጋር ያደረግነውን ቆይታ ነበር ወደ እናንተ ያደረስነው። ሳምንት በሌላ የመስኮተ ጥበብ ዝግጅት እንገናኛለን። እስከዳጣላሁ አብራችሁ ቆይታ አድርጋለሁ። እስከ ሳምንት ሰላም ቆዩን።